የሳምንቱ ልዩ የትንቢት የፈውስና ነጻ የሙጣት ፕሮግራም ሐሙስ መጋቢት 29 በአዲስ አበባ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። ብዙዎች ከስራታቸው የሚፈቱበት፣ ብዙዎችም ደግሞ ከደዌያቸው የሚድኑበት ታላላቅ ትንቢታዊ መገለጦች እንዲሁም ነፍሳት ከጨለማ ወደሚደነቅ ብርሃን የሚፈልሱበት ልዩ ጊዜ እናንተም እግዚአብሔር ባዘጋጀው በእነዚህ ቀናቶች በቤተክርስቲያናችን በመገኘት የዚህ ድንቅ መለኮታዊ ጉብኝት ተካፋይ ሁኑ። በዚህ ዕለት እግዚአብሔር አምላክ ለመራችን ቀብቶ የሰጠን ነቢይ ደረሰ ላቀው እንዲሁም ነቢይ ሳራ ኢብራሂም እናንተን በኃይልና በስልጣን ያገለግሏችኋል። ታዲያ ሳሪሳቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በሚገኘው የቤተክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመምጣት የዚህ ድንቅ በረከት ተካፋይ ሁኑ። ከቅባቱ ፍሬ ተነሳ ቀንበር ይሰበራል። አድቬንቲስት ቲቪ